كبرانا كبرات تملكاتو تشاتشين انكوان بدقامي لازي تشيكان لازي تشلت اغنانيان عند هولت تبلن انهو دقمو يا هولت تشي اسرام مستامة تمرتن اغبادن هولت تشي اسرا سدستن عند بلن من جمربت مسكرم عند لاي منقين يالن يه يهو تاتوش منفساوي تياكينا ملسو ددرنو النزي كفيتاتشو يمتاتشو تودا داريوش لالفوت جيزياتوش كبزو تودا داريوش غار سيفوكا كروكو يتاو لفز عميو يدرسوناتشو باعلن مسلوها لجيك دمك بلو عمرو بلتك انو تاقنا انتنال انجدي اندتلم مدو انمان اندهونو كايت كومسنا اندهونو سكاون درس بزو ركاتوشن متنال من هالبات انمان ناتشو يالفوت انمان ناتشو يكاروت ميلون ماستاوشا يسفلقيونا لنا لنا انت لتملكاتوش مان اندهونو كيت اندمتو سماتشون كومسناتشون استواوكونال بزيو هقات عميم انيا بوهلا اندلاي تقلال لادرگن ينقوانا درساتشو ملك تنناس تلالفالن ينسون بمسمات النجمرالن مالتنو كزي النجمر مان النبل كيتنو ينقوانا درساتشو ملك تيارغن النلف يا تسفي بالالو يمتاوت كاكاكي كدس لبا يسوس بيتاز عروتنو ሁላችሁም የኢትዮጵያ ህዝቦች በሙሉ እንኳን ለአዲስ አመት በሰላም አደረሳችሁ ማለት ፈልጋለሁ። እናመሰግናለን። እሺ ተርፈ ወልደ ማርያም ይባላለሁ። ከኮንሶላታ ቤተ ጸሎት ነው የመጣሁት። ባለ ቤተሰቦችን እንዲሁም ደግሞ ክርስትና እምነት ተከታዮች ሁሉ እንኳን በሰላም አደረሳችሁ። በዚህ አጋጣሚ አንድ መናገር የምፈልገው ነገር ምንድነው? ለአዲሱ አመት በቅርቡ አንድ ሰንገል ለቀቀሉ በዙ ጠብቁኝ። ኦ ደስ የሚል ነገር ነው ደስ የሚል ነገር ነው እንጠብቃለን በጉጉት። እሺ ሰሜ ቪታሊ ማሽንግ ይባላል ከአዲስ አበባ ቅዱስ ፍራንሲስኩስ ቁምስና። ሁላችሁም እንኳን ለ2016 ዓመተ ምህረት በሰላም አደረሳችሁ። እሺ እናመሰግናለን። በዚህኛው እንቀጥላለን። እሺ ሰሜ ሳሙኤል ለባባላሎ የመጣው ከልደታ ካቶሊክ ካቴድራል ቤተክርስቲያን ነው። እኔም በዚህ አጋጣሚ ሁላችሁንም ካን ለአዲስ አመት በሰላም አደረሳችሁ ማለት ፈልጋለሁ። በተለይ ደግሞ ለወይዘሮ ማዛ ካን አደረሰሽ ማለት ፈልጋለሁ። እሺ እናመሰግናለን። እሺ ስሜ ቤቴሌ መኮንን ይባላል። የመጣሁት ከኮንሶላታ ማርያም ቤተ ጸሎት ነው እና ለአዲስ አመት ለሁሉም የኢትዮጵያ ህዝብ እንኳን አደረሳችሁ ማለት ፈልጋለሁ። ስሜ ልውል ተስፋ ይባላል። የመጣሁት ከቀሊቲ ቅዱስ ልበ ኢየሱስ ቤተ ጸሎት ነው። ለመላው ኢትዮጵያ ህዝብ በሙሉ እንኳን አደረሳችሁ ማለት ፈልጋለሁ። እንዲሁም በቀሊቲ ለሚገኙ የቅዱስ ልበ ኢየሱስ ምእመናን በሙሉ እንኳን አደረሳችሁ ማለት ፈልጋለሁ። እናመሰግናለን። እኔ ደግሞ ፋሲካ ተስፋ ይባላለሁ። ይህንን የወጣቶች መንፈሳዊ ጥያቄና መልስ ውድድር ወደናንተ ማቀርበው እኔ ከነዚህ ሸበላ ከሆኑ ልጆች ጋር በጋራ በመሆን አብረን እንቆያለን። የ ስቱዲዮ ባለሙያዎችን በሙሉ ሳይደክሙ ሳይታክቱ ሳይሰለቹ ዘወትር ከኛ ጋር ናቸው። ዛሬም በአል ሆኖ ሳለ ግን ለዚህ ስራ ወደናንተ ለማድረስ በአንድነት ተሰብስበናል። ስለዚህ እናንተንም እንኳን አደረሳችሁ። በቴሌቪዥን መስኮት የምትከታተሉን ሁሉ እንኳን ለአዲሱ ለ2016 ዓመተ ምህረት በሰላም በጤና በፍቅር ሰብስቦ አደረሰን። ይህ የወጣቶች መንፈሳዊ ጥያቄና መልስ ውድድር ነው። ቴሌቪዥኑ ሰላም ካቶሊክ ቲቪ። እንግዲህ እንደተለመደው እነዚህ ተወዳዳሪዎች አራት አራት ጥያቄዎች ይደርሷቸዋል። በዚህ ዙር ለየት ያለ የጠቅላላ ዕውቀት ጥያቄ አዘጋጅተናል። ስለዚህ አራት አራት የነበረው አምስት አምስት ጥያቄ ነው ማለት ነው። የደረሷችሁን ጥያቄዎች ከጥያቄ ቁጥር 1 ጀምሮ እንጠይቃለን። ጥያቄ ቁጥር 1 ጥያቄ ቁጥር 2 ይያልን። ከዚህ በፊት እንደተለመደው የደረሰው ሰው ምልክት ይሰጠኛል። ወደ ጥያቄዎቹ እናልፋለን ማለት ነው። ወደ ጥያቄዎቹ እንለፍ። ጥያቄ ቁጥር 1 የመጀመሪያዎቹ ስድስቱ ጥያቄዎች የመርጫ ጥያቄዎች ናቸው የሚሆኑት። ስለዚህ ሁላችሁም አንድ አንድ የመርጫ ጥያቄዎች ይደርሷችኋል። የማርቆስ ወንጌል ላይ ነው። ምናልባት ዙሩን ሙሉ አብረው የተከታተሉን ተመልካቾች ስለነበሩ የዚህኛው የዙር ሁለት ጥያቄዎች በማርቆስ ወንጌል ላይ ከአዲስ ኪዳን በኦሪት ዘፍጥረት ከብሉይ ኪዳንና በትምህርተ ክርስቶስ ላይ ያተኮሩ ናቸው ማለት ነው። ስለዚህ በዚህ መሰረት ነው ምንሄደው። ጥያቄ ቁጥር 1 እንዲህ ይላል። በማርቆስ ወንጌል ምዕራፍ 7 ላይ ማን ጋር ነው ጥያቄ ቁጥር 1? እሺ በማርቆስ ወንጌል ምዕራፍ 7 ላይ ሰዎች ደንቆሮና ዲዳ የሆነ አንድ ሰው አምጥተው
ኢየሱስ እጁን እንዲጭንበት ይለምኑታል። ለዚህ ለመናቸው የኢየሱስ ምላሽ ምን ነበር? ሀ በጥያቄያቸው መሰረት እጁን በሰውየው ላይ ጭኖ ፈወሰው። ለ ሰውየውን ከህዝቡ ለይቶ በመውሰድ ጣቶቹን በጆሮ አስገባ። ሐመሩሃ ኢየሱስ እንትፍ ብሎ የሰውየውን ምላስ ዳሰሰው ወደ ሰማይ ተመልክቶ ቃጠተና ኤፋታ አለው። መ ለና ሐመሩሃ መልስናቸው ሰ መልሶ አልተሰጠም። 30 ሰከንድ አለሽ አስበሽ አንድ ምላሽ። መ ለና ሐመሩሃ መ ለና ሐመሩሃ ብላለች። ከተመልካች ከተወዳዳሪ የሚያግዝ የሚጨመር ትክክል ነው ትክክል አይደለም ማለት ይቻላል። ምላሹን እንመለከታለን። መ በትክክል ተመልሷል። ይሄ እንግዲህ ጥያቄው ላይም እንዳንጸባረቅ ነው የማርቆስ ወንጌል ምዕራፍ 7 ቁጥር 31 እስከ 35 ባለው ክፍል ላይ የሚገኘው ነው ማለት ነው። እናመሰግናለን። ቀጣይ ጥያቄ ጥያቄ ቁጥር 2 ኢየሱስ በአንድ ወቅት ከደቀ መዛሙርቱ ጋር በመንገድ ሲሄዱ ሰዎች እኔን ማን ይሉኛል ብሎ በጠየቃቸው ጊዜ ደቀ መዛሙርቱ ከሰጡት ምላሾች ውስጥ አንዱ ሀ ክርስቶስ ነህ ይላሉ፣ ለ ከነቢያት አንዱ ነው ይላሉ፣ ሐመሩሃ ካህን ነህ ይላሉ፣ መ ንጉስ ነህ ይላሉ፣ ሰ መልሶ አልተሰጠም። 30 ሰከንድ ረጋ ብለህ አስበህ አንድ ምላሽ። ሰ መልሶ አልተሰጠም። ሰ መልሶ አልተሰጠም። ይሄ የሱ ምላሽ ነው። የሌሎቻችንስ ምላሽ አንድ አይነት ነው ወይስ ይለያል? ሰዓት አልቋል። ምን ይመስላችኋል? ለሁለት መሃል መሃል ላይ ያሉት ሰዎች ለብለዋል። እሺ ምላሹን እንመልከት። ምላሹ ለ የማርቆስ ወንጌል ምዕራፍ 8 ቁጥር 27 እስከ 28 ላይ እንዳለው የሚያመላክተውን ያሳያል ማለት ነው። ስለዚህ ሌሎቹ ተወዳዳሪዎች ናቸው የመለሱት፣ ነጥብ አያሰጥም ማለት ነው። ጥያቄ ቁጥር 3 ጥያቄ ቁጥር 3 እንዲህ ይላል፣ ኢየሱስ በጌተሰማኔ ከጸለየ በኋላ እነሆ የሰው ልጅ ለኃጢአተኞች እጅ አልፎ ይሰጣል፣ ተነሱ እንሂድ አሳልፎ የሚሰጠኝ መጥቷል አለ። እየተናገረ ሳለም ይሁዳ መጣ፣ አብረውትም ሰይፍና ዱላ የያዙ ሰዎች ነበሩ። እነዚህ ሰዎች እነማን ነበሩ? ሀ ከካህናት አለቆች የተላኩ ሰዎች ነበሩ፣ ለ ከጸሐፍት የተላኩ ሰዎች ነበሩ፣ ሐመሩሃ ከሽማግሌዎች የተላኩ ነበሩ፣ መ ሁሉም መልስ ናቸው፣ ሰ መልሶ አልተሰጠም። 30 ሰከንድ ረጋ ብለሽ አስበሽ አንድ ምላሽ። ሀ የትኛው ሀ? ሐመሩሃ ከሽማግሌዎች የተላኩ ሀሌታው ሀ ከካህናት አለቆች የተላኩ ሰዎች። እሺ ትክክል ነው አይደለም? ምን ትላላችሁ? እርግጠኛ አይደለንም። ምላሹን እንመልከት። ሰዓት አልቋል። መልሱ መ እስቲ ይመለስና እንየው። መ ሁሉም መልስ ናቸው። ኢየሱስ በጌቴሰማኔ ከጸለየ በኋላ እነሆ የሰው ልጅ ለኃጢአተኞች እጅ አልፎ ይሰጣል፣ ተነሱ እንሂድ፣ አሳልፎ የሚሰጠኝ መጥቷል አለ። እየተናገረ ሳለም ይሁዳ መጣ። እንግዲህ ጥያቄው ሐሳቡ ምንድነው? ከይሁዳ ጋር የመጡ ሰዎች ነበሩ። እነዚህ ሰዎች እነማን ናቸው ነው ሐሳቡ። ስለዚህ ከካህናት አለቆችም ነበሩ፣ ከጻፍትም የተላኩ ነበሩ፣ ከሽማግሌዎችም የተላኩ ነበሩ፣ ሁሉንም ያካተተ ነው የሚል ነው ምላሹ በማርቆስ ወንጌል ላይ
كميراف 14 قطر 43 لاي يمن ناغنيو نو አልተመለሰም ነጥብ አሰጥም ወደ ቀጣዩ ጥያቄ እናልፋለን ጥያቄ ቁጥር 4 እንዲህ ይላል መግደላይት ማርያምና አብሯት የነበሩት ሴቶች ድንጋዩ ከደጃፉ ላይ ተንከባሎ አይተው ወደ መቃብሩ እንደገቡ ነጭ ልብስ የለበሰ ጎልማሳ በቀኝ በኩል ተቀምጦ አዩ ተደናገጡም ይህንጭ ነጭ ልብስ የለበሰ ጎልማሳ ምን አላቸው ይህ ነጭ ልብስ የለበሰ ጎልማሳ ምን አላቸው ሀ ሰላም ለእናንተ ይሁን ለ ሄዳችሁ ለደቀ መዛሙርቱና ለጴጥሮስ ቀድሞአችሁ ወደ ገሊላ ይሄዳል እንደነገራችሁ እዚያ ታገኙታላችሁ ብላችሁ ንገሯቸው አመሩሃ አትደንግጡ የምትፈልጉት የተሰቀለውን የናዝሬቱን ኢየሱስን ነውን እርሱ ተነስተዋል እዚ የለም መ ለና አመሩሃ መልስናቸው ሰ ሁሉም መልስ ነው 30 ሰከንድ አንድ ምላሽ ሰ ሁሉም መልስ ነው ሰ ሁሉም መልስ ናቸው ሰላም ለእናንተ ይሁን ሄዳችሁ ለደቀ መዛሙርቱና ለጴጥሮስ ቀድሞአችሁ ወደ ገሊላ ይሄዳል አትደንግጡ የምትፈልጉት የተሰቀለው ናዝሬቱን ኢየሱስ ነው እርሱ ተነስተዋል ለና አመሯ ሁሉም መልስ ናቸው ሰ ሁሉም መልስ ናቸው ብላለች ምን ይመስላችኋል ሰዓቱ አልቋል እ ማይ ይመስላል ለና አመሯ ምላሹን እንመልከት ምላሹ መ ለኔ በደረሰኝ ኖሮ ብሎ ነበር ማለት ነው ስለዚህ ይሄኛውም በማርቆስ ወንጌል ምዕራፍ 16 ቁጥር 4 ጀምሮ የምናገኘው ነው ስለዚህ ለና አመሩሃ ነው ማለት ነው ምላሹ እሺ ወደ ቀጣዩ ጥያቄ እንለፍ ወደ ጥያቄ ቁጥር 5 እናልፋለን ጥያቄ ቁጥር 5 እንዲህ ይላል ኢየሱስ ሁለት ሁለት ሆነው የላካቸው ሐዋርያቶቹ ወጥተው ምን ተልኮ ፈጸሙ ኢየሱስ ሁለት ሁለት ሆነው የላካቸው ሐዋርያቶቹ ወጥተው ምን ተልኮ ፈጸሙ ሀ ሰዎች ንስሐ እንዲገቡ ሰበኩ ለ ብዙ አጋንንት አስወጡ ሐመሩሃ ብዙ ህመምተኞችን ዘይት እየቀቡ ፈወሱ መ ሐና ሐመሩሃ መልስ ናቸው ሰ ሁሉም መልስ ናቸው ሁሉም መልስ ናቸው ሰ ሰ ሁሉም መልስ ናቸው ያስማማናል ያሳስበናል ምላሽን መልከት እሺ በጣም ዝምታ የተሞላበት ነው ይሄን ያህልም የሚፈራ አይደለም የተሰማንን ሐሳብ አስተያየት ጣል ምናረግበት ነው ምንም እንኳን የፍጻሜው ድድር ቢሆንም አትናገሩ አትንፍሱ ያለ የለም ነፃ ሆናችሁ ተናገሩ ምላሹን እንመለከታለን ምላሹ ምን ይላል ሰ ሁሉም መልስ ናቸው ምክንያቱም ሰዎች ንስሐ እንዲገቡ ሰበኩ ብዙ አጋንንት አስወጡ ህመምተኞችንም ዘይት እየቀቡ ፈወሱ የሚል ነው ስለዚህ በትክክል ተመልሷል ምን ነጥብ የሚያሰጥ ይሆናል ወደ ጥያቄ ቁጥር 6 እናልፋለን ጥያቄ ቁጥር 6 እንዲህ ይላል ኢየሱስ ተመልሶ የሚመጣበትን ቀንና ሰዓት የሚያውቁት ሀ እግዚአብሔርና የሰማይ መላእክት ናቸው ለ ወልድና መላእክት ናቸው ሐመሩሃ እግዚአብሔር አብና ወልድ ናቸው መ እግዚአብሔር አብ ብቻ ነው ሰ እግዚአብሔር አብ እግዚአብሔር ወልድና መላእክት ሁሉ ያውቃሉ ኢየሱስ ተመልሶ የሚመጣበትን ቀንና ሰዓት የሚያውቁት 30 ሰከንድ አንድ ምላሽ ረጋ ብለህ ስጠን ما እግዚአብሔር አብ ብቻ ነው የሚያውቀው 15 ሰከንድ እየቀረው መ እግዚአብሔር አብ ብቻ ነው የሚያውቀው የሚል ምላሽ ሰጥቶናል ሌሎቻችሁ በየቤታችሁ ሆናችሁ በቴሌቪዥን መስኮት የምትከታተሉስ ምን አላችሁ ተወዳዳሪዎች ትክክለኛ መልስ መልሷል ወይስ እምናግዘው ቦታ አለ ምን ይመስላችኋል መልሷል ግራና ቀኝ
ملسوال إيش استي ساعتو مالكوال مار رقاقشون كامل لاشو نالن سلازي جرانا كنيا رقاقشو تنقر باتككل نيتا ملسو ملاشو ما إغزابيرابنو ميلنو بماركوس وانجيل ميراف أسراسوست كاكوتر سلاسوست لاي يمن ناقنيونو مالتنو يه يمجمريو يمرچا تياكيوش ما بكياي هونال مالتنو بكتاي ودا هولتنيو عينت تياكيوش نالفالن يهونا متسلام يهونا متفكر يهونا متمرت يهونا متفتر تياكي كتر سبات تياكي كتر سبات أبرارونو يهنيو تياكي ياكوب اكزابير باززو مسارت ودا بيتيل بميو تابت جيزينا لكزابير مساويا لمسرات سينسا لبيتا سابونا كارسوغار لالو تهلو من بمالت عزاقات جاتشو ادقم الله تشوالو هي يابرارو تياكي سلونا ياكوب اكزابير باززو مسارت ودا بيتيل بميو تابت جيزينا لكزابير مساويا لمسرات سينسا لبيتا سابونا كارسوغار لالو تهلو من بمالت عزاقات جاتشو سلاسا سكند رقاب لاملس راساتشون أنسو لبساتشون تاتبو كما كاكلاتشو ياللون ركوسات تاوتوشون اللو أسو قدو اشي سمتاتشو تالم اللاشون يدقم دقمو راساتشون أنسو لبساتشون تاتبو غلاتشون تاتبو كاكلاتشو ياللون ركوسات تاوتوشون اللو كما كاكلاتشو أسو قدو اشي سوستوان نوان ناملك توشن يازالة ما الزجاجاني ستاتشو مالتنو ساعتالكوال ودام اللاشو ان ملكتالن مالسون ديلال انجدو تشامالكتن كمكاكلاتشو عاشو قدو نسوهانم هنو لبساتشونم لاووتو تنستنم ودابتل انوطا عالاتشو ايهي كبلويكيدان كالناتشو تياكيوش كزا فترات مراف سلاسا مست كتر هولت جمرو ያለውነው ማለት ነው እንዴነው ታዲያ ተመለሷል አል ተመለሰ ሙሉ ነጥብ የሚያሰጥ ነው የሚሆነው በደንብ ተብራርቶ ነው የተመለሰው እና መሰግናለን ቀጣይ ጥያቄ ቁጥር 8 እንዴ ይላል ይስሐቅ አባቱን አብርሃምን እነሆ እሳትና አንጨት ይዘናል ነገር ግን ለመስዋዕት የሚሆነው በግ የት አለ በማለት ሲጠይቀው ያብርሃም ምላሽ ምን ነበር ልድገመው ይስሐቅ አባቱን አብርሃምን እነሆ እሳትና አንጨት ይዘናል ነገር ግን ለመስዋዕት የሚሆነው በግ የት አለ በማለት ሲጠይቀው ያብርሃም ምላሽ ምን ነበር 30 ሰከንድ እግዚአብሔር ያዘጋጃል ነው ያለው አብርሃም እግዚአብሔር ያዘጋጃል እሺ 20 ሰከንድ ድረስም አልጠበቀችም እግዚአብሔር ያዘጋጃል ነው ምላሹ ሌሎች ምን ትላላችሁ እንስማማለን ተጨማሪ ያለው የጎደለ እሺ መልሱን እናያለን መልሱን እንመልከት መልሱ እንዲላል ልጄ ሆይ ለመስዋዕት የሚሆነው በግ እግዚአብሔር ራሱ ያዘጋጃል የሚል ነበር ዘፍጥረት 22:8 በስተከል ተመልሷል ወደ ቀጣይ ጥያቄ እናልፋለን ጥያቄ ቁጥር 9 ما غار نه يالو اشي اندي هلال ياكوب كراهيل يولدو يوسف ሁለት ጊዜ ስለ ራሱ የወደፊት የስልጣን ህይወት በህልሙ ተገልጦለት ነበር በሁለተኛው ህልሙ ያየው ምን ነበር ያቆብ ከራሄል የወለደው ዮሴፍ ሁለት ጊዜ ስለ ራሱ የወደፊት የስልጣን ህይወት በህልሙ ተገልጦለት ነበር በሁለተኛው ህልሙ ያየው ምን ነበር 30 ሰከንድ ሁለተኛው ህልሙ ፀሐይ ጨረቃና 11 ከዋክብት ሲሰግዱልኝ አየሁ ነው ያለው ፀሐይ ጨረቃና 11 ከዋክብት ሲሰግዱልኝ አየሁ ነው ያለው እሺ ሌሎች የቀሩ ከዋክብት የሉ ፀሐይ ጨረቃ 11 ከዋክብት አባላ ላይ አባቱ እኔና እናቴ ወንድሞቼን ነው የምንሰግዱ ብሎ ይጠይቀውን መልሱ እሺ ያስማማናል ወይስ ምን አለ እኔ ወደ ምላሽ እንሂድ እሺ ሰዓቱ ማልቋል ምላሹን እንመልከት
እንዲህ ይላል መልሱ ፀሐይና ጨረቃ 11 ከዋክብትም ሲሰግዱለት እንዳየ ነበር ዘፍጥረት 37 ቁጥር 9 ምንም ጠባለሽ ነገር የለችም አይደል ሙሉ በሙሉ በስትክክል ነው የተብራራው እጅግ እናመሰግናለን ቀጣይ ጥያቄ ጥያቄ ቁጥር 10 ዮሴፍ የመጀመሪያ ልጁን ስም ምናሴ ያለው በምን ምክንያት ነበር? ዮሴፍ የመጀመሪያ ልጁን ስም ምናሴ ያለው በምን ምክንያት ነበር? 30 ሰከንድ። አስራ አምስት ሰከንድ ነው የቀረሽ ፈጠን ብለሽ መልሽ። ሰዓት አልቋል አላገኘችውም የሚያግዛለህ የሚያግዝ እሺ እግዚአብሔር መከራንና ዘመዶችን አስርሳኝ በሚል ነበር ምናሴ ያለው እሺ ሌላ የሚያግዛለህ ወይስ እንመልከት መልሱን እሺ መልሱን እናያለን ምላሹ ምን ይላል እግዚአብሔር መከራን ሁሉ ያባቴንም ቤት እንደረሳ አድርጎኛል በሚል ምክንያት ነበር ምናሴ ያለው ይሄም ዘፍጥረት 41 ቁጥር 51 ላይ የምናገኘው ታሪክ ነው ማለት ነው። ተጠያቂው አልመለሰችም ጎረቤት መልሷል እንግዲህ ነጥብ የሚያሰጥ ቢሆን ኖሮ እናሸልም ነበር ግን ሞራል መስጠት ይቻላል ማጨብጨብ ይቻላል። ወደ ቀጣይ ጥያቄ እናልፋለን ጥያቄ ቁጥር 11 እንዲህ ይላል ያዕቆብ ወደ ግብጽ ለመሄድ ወደ በርሳቤህ በደረሰ ጊዜ መስዋዕትን ለአባቱ ለይስሐቅ አምላክ ሰዋ። እግዚአብሔርም በሌሊት በራእይ ያዕቆብ ያዕቆብ ብሎ ከጠራው በኋላ ስለ ራሱ ማን ነኝ ብሎ ነገረው። እድገምልሽ። ያዕቆብ ወደ ግብጽ ለመሄድ ወደ በርሳቤህ በደረሰ ጊዜ መስዋዕትን ለአባቱ ለይስሐቅ አምላክ ሰዋ። እግዚአብሔርም በሌሊት በራእይ ያዕቆብ ያዕቆብ ብሎ ከጠራው በኋላ ስለ ራሱ ማን ነኝ ብሎ ነገረው 30 ሰከንድ እኔ አባቶች ያብርሃም የይስሐቅ አምላክ ነኝ አለው እና ያለና የሚኖር እኔ ነኝ አንዴ ድገሚልን እርግጠኛ እንድንሆን እኔ የአባቶች ያብርሃም የይስሐቅ አምላክ ነኝ ያለና የሚኖር እኔ ነኝ እሺ እኔ የአባቶች የአብርሃም የይስሐቅ አምላክ ነኝ ያለና የሚኖር ያስማማናል ሌሎች ምን እንላለን እ እሺ ሰዓት አልቋል ወደ ምላሽ ምላሹ ምን ይላል የአባቶችህ አምላክ እግዚአብሔር እኔ ነኝ ይሄ ዘፍጥረት ምዕራፍ 46 ከቁጥር 2 እስከ 3 ያለው ነው ማለት ነው ምን ትላላችሁ እሺ ሙሉ ነጥብ የሚያሰጥ ነው ተብሏል በጭብጨባ እንደግፋለን እሺ ጥያቄ ቁጥር 12 የአብራሩ ጥያቄዎች የመጨረሻ ጥያቄ ነው የሚሆነው እግዚአብሔር ለያዕቆብ ተገልጦለት ከባረከው በኋላ ስሙን እስራኤል ብሎ ጠራው በዚህ ጊዜ እግዚአብሔር ስለራሱ ለያዕቆብ የገለጸለት ማን ነኝ ብሎ ነው ልድገመው እግዚአብሔር ለያዕቆብ ተገልጦለት ከባረከው በኋላ ስሙን እስራኤል ብሎ ጠራው በዚህ ጊዜ እግዚአብሔር ስለ ራሱ ለያዕቆብ የገለጠለት ማን ነኝ ብሎ ነው 30 ሰከንድ እኔ የአባቶች የአብርሃም የይስሐቅ የያዕቆብ የአብርሃም የይስሐቅ አምላክ ነኝ አስር ሰከንድ ነው ያለ መጨረሻ ምላሽን እሺ ሰዓት አልቋል ስለዚህ እኔ የአባቶች አምላክ የአብርሃም የይስሐቅ አምላክ ነኝ በሚለው እንይዛለን ማለት ነው ትክክል ነው ምን ትላላችሁ ተመልካቾቻችን
ይህ ምላሽ ልክ ነው ወይስ አይደለም? ምላሹን እንመልከት። ምላሹ ሁሉን ቻይ አምላክ እኔ ነኝ ብሎ ነው የሚል ነው። ይህ እንግዲህ በዘፍጥረት ምዕራፍ 35 ቁጥር 11 ላይ የምናገኘው ነው ማለት ነው። ስለዚህ አልተመለሰም ነጥብ አያሰጥም ማለት ነው። ክቡራትና ክቡራን ተመልካቾቻችን በየቴሌቪዥን መስኮቶቻችሁ የምትከታተሉ እዚህም በተወዳዳሪነትና በተሳታፊነት ከኛ ጋር የተገኛችሁ ሁሉ ይህ የወጣቶች መንፈሳዊ ጥያቄና መልስ ውድድር ነው። ጣቢያው ሰላም ካቶሊክ ቲቪ ይህንን ፕሮግራም ወደ እናንተ እያቀረብኩ ያለሁት እኔ ፋሲካ ተስፋ ይባላለሁ። በዚህ ፕሮግራም ላይ ምርትና አገልግሎቶቻችሁን ለማስተዋወቅ የምትፈልጉ ከዚህ በታች በተቀመጡት የስልክ ቁጥሮች በአካልም ሆነ በስልክ በመደወል ማስተዋወቅ የምትችሉ መሆኑን ለማስተዋወስ እንወዳለን። እንዲሁም ደግሞ ሁሉ ጊዜ እንደምንል ለዚህ ፕሮግራም እድገት ለዚህ ፕሮግራም መሻሻል ሐሳብ አስተያየቶቻችሁን ለግሱን ባልነው መሰረት ሳትሰለቹ ሳትታክቱ ሐሳቦቻችሁን ለሰጣችሁን ሁሉ እጅግ አድርገን እናመሰግናለን። አሁንም ይቀጥል እንላለን። በዚህ አጋጣሚ እንደዚህ ፏሽክ ካድርጋ በዚህ ፕሮግራም ላይ ከናንተ ጋር አመሬ ተውቤ እንድገኝ ያደረገችኝ ማንተባላለች ከሙን ዲዛይን። እስከዛሬ ድረስ ምላሽ አለመስጠት ከባድ ነው። ከሙን ዲዛይን እንደዚህ ሽክ አድርጋ በእናንተ ፊት እንድገኝ አድርጋለች። ሁላችሁም ከዚህ በታች በተቀመጠው አድራሻ በመደወል በአካልም በመገኘት እነዚህን የመሳሰሉ ውብ አልባሳት ማግኘት ትችላላችሁ። ካፍታ ቆይታ በኋላ የስፖንሰሮቻችንን መልእክት አድምጠን እንመለስ ይሆናል። የትም እንዳትሄዱ እንመለሳለን። ይሁን አመተ ሰላም ይሁን አመተ ፍቅር ይሁን አመተ ምሕረት ይሁን አመተ ፍትህ። ክቡራንና ክቡራት ተመልካቾቻችን በየቴሌቪዥን መስኮቶቻችሁ ሆናችሁ የምትከታተሉን በድጋሚ እንኳን ለአዲሱ አመት ለ2016 አዲስ ዘመን በሰላም በጤና በፍቅር አደረሳችሁ ይያልን። ይህ በሰላም ካቶሊክ ቲቪ የሚተላለፍላችሁ የወጣቶች ጥያቄና መልስ ውድድር ነው። የ ስፖንሰሮቻችንን መልእክቶች ማስተዋወቂያዎች ተከታትለን ተመልሰናል። የዚህ የአዲስ ዓመት ልዩ ፕሮግራም የፕላቲኒየም ስፖንሰራችን መተማመን ማይክሮ ፋይናንስ ነው። እጅግ አድርገን እናመሰግናለን። አንድ ያመስግኑልን። ቀደም በተነጋገርነው ልክ ከዚህ በኋላ የሚቀርቱ ደግሞ ሁለት የባዶ ቦታ ሙላና የእውነት ሐሰት ጥያቄዎች በተመሳሳይ ለሁላችሁም አንዳንድ ጥያቄዎች ይደርሳሉ። ወደ ጥያቄዎቹ እናልፋለን። ጥያቄ ቁጥር 13 የባዶ ቦታ ሙላ ጥያቄዎች ናቸው። ከዚህ በኋላ ያሉት እንዲህ ይላል። ቃይል ወንድሙን አቤልን ከገደለው በኋላ እግዚአብሔር አምላክ ቃይልን ወንድምህ አቤል ወዴት ነው ብሎ በጠየቀው ጊዜ የቃይል መልስ ዳሽ የሚል ነበር። 30 ሰከንድ አንድ ምላሽ። እኔ የሱ ጠባቂ ነኝ እንዴ? የት እንዳለ አላቀም ነበር ያለው። ድገማው እርግጠኛ እንድንሆን። እኔ የርሱ ጠባቂ ነኝ እንዴ? የት እንዳለ አላቀም። እኔ የርሱ ጠባቂ ነኝ ወይ? የት እንዳለ አላውቅም። እሺ፣ ከዚህ ቀደም በተላለፉት ፕሮግራሞች በነገርናችሁ ልክ የዳሽ ሙላ ጥያቄዎች አንድ ምላሽ ስለሆነ የሚጠብቁት አንድ ምላሽ ብቻ ነው የምንወስደው ማለት ነው። ምላሹን እንመለከታለን። መልሱ ምን ይላል? እንዴ ይላል አላውቅም እኔ የወንድሜ ጠባቂ ነኝ ወይ የሚል ነበር። ይህም በአቤልና በቃይል ታሪክ የምናቀው ዘፍጥረት ምዕራፍ 4 ቁጥር 9 ላይ ያለው ነው። በትክክል ተመልሷል። ሙሉ ነጥብ የሚያሰጥ ይሆናል ማለት ነው። ቀጣይ ጥያቄ ቁጥር 14 እሺ እንዲህ ይላል። በአንድ ወቅት የጌታው ሚስት ዮሴፍን በተፈታተነችው ጊዜ በብዙ ማስረጃ እንቢካላት በኋላ እኔ ይህን ክፉ ድርጊት ፈጽሜ እንዴት በዳሽ ፊት ኃጢአት እሰራለሁ አላት። በአንድ ወቅት የጌታው ሚስት ዮሴፍን በተፈታተነችው ጊዜ በብዙ ማስረጃ እንቢካላት በኋላ እኔ ይህን ክፉ ድርጊት ፈጽሜ እንዴት በዳሽ ፊት ኃጢአት እሰራለሁ አላት። 30 ሰከንድ ሃያ ሰከንድ
عصبش عند ملاش عصر سكند بقي تاي بكسيابير فيت صوست هولند عند بقي تاي بكسيابير فيت ملاش إن ملكت ملسو من إلال بكسيابير فيت يميلنا زفترة سلازتين كتر سلازتين يلايس لازي بتككل تمل سؤال مولو نتب يمي أستي هونال كتايون تياكي إن ملكت هلن تياكي كتر أسرا أمست تياكي كتر أسرا أمست بدينا مدفر بتعم تبساج تو سيكي ماويانين بمجدلنا بمزرف يتبكالوت يا قبل جوج داش إنا داش نبرو بدينا مدفر بتعم تبساج تو سيكي ماويانين بمجدلنا بمزرف يتبكالوت يا قبل جوج داش إنا داش نبرو ثلاثة سكند سمونا ليوي سمونا ليوي بولت سكند يتملى سملاشنو يسكزاري وريكارد سنتنو عند الله بهزتين سكند اللي تملى سا إيشي تكلناو من تلا الله شو تودا داريوش تكلناو إيشي من لا شو نملكتنا نار رجعت سمونا ليوي نبرو مورال بدن بأسفل قال በጣም ደስ ይላል በዘፍጥረት ምዕራፍ 34 ከቁጥር 25 ጀምሮ የምናገኘው ታሪክ ነው በጣም በፈጣኑ የተመለሰ ምላሽ ነው እና መሰግናለን ይበረታታል ቀጣይ ጥያቄ ጥያቄ ቁጥር 16 እንዲህ ይላል ከ12ቱ ያዕቆብ ልጆች አንዱ በትረ መንግስት ከዳሽ አይጠፋም የገዢም ዘንግ ከግሮቹ መካከል ገዢ ሆነው እስኪወጣ ድረስ የሐዛብ መታዘዝም ለርሱ ይሆናል የተባለለት ነው ጥያቄው ልድገሞ ከ12ቱ ያዕቆብ ልጆች አንዱ በትረ መንግስት ከዳሽ አይጠፋም የገዢም ዘንግ ከግሮቹ መካከል ገዢ የሆነው እስኪወጣ ድረስ የሐዛብ መታዘዝም ለርሱ ይሆናል የተባለለት ነው 30 ሰከንድ አንድ ምላሽ ይሁዳ ከ12ቱ ያዕቆብ ልጆች አንዱ በትረ መንግስት ከይሁዳ አይጠፋም የገዢም ዘንግ ከግሮቹ መካከል ገዢ ሆኖ እስኪወጣ ድረስ የሐዛብ መታዘዝም ለርሱ ይሆናል የተባለለት ነው አይደለ እንዴት ነው ልክ ነው ነው ከነው ነው ልክ ነው እሺ ምላሽ እንመልከት ይሁዳ የሚል ምላሽ ነው ያለው በትክክል ተመልሷል ይሄን በዘፍጥረት ምዕራፍ 40 ከቁጥር 10 ጀምሮ የምናገኘው ነው እና መሰግናለን ቀጣይ ጥያቄ ቁጥር 17 እንዲህ ይላል ዮሴፍ ለወንድሞቹ ራሱን በሚገልጽበት ጊዜ ወደ ግብጽ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ አሁንም ወደዚህ ስለሸጣችሁኝ አትዘኑ አትቆርቆሩም እግዚአብሔር ዳሽ ከናንተ በፊት ልኮኛል አላቸው ደግሞ አለው ዮሴፍ ለወንድሞቹ ራሱን በሚገልጽበት ጊዜ ወደ ግብጽ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ አሁንም ወደዚህ ስለሸጣችሁኝ አትዘኑ አትቆርቆሩም እግዚአብሔር ዳሽ ከናንተ ፊት ልኮኛል አላቸው 30 ሰከንድ እግዚአብሔር አምላካችሁ ከናንተ ፊት ልኮኛል አላችሁ እግዚአብሔር አምላክ ነው በዳሹ ቦታም ይመለሰው ሚሆነው ዮሴፍ ለወንድሞቹ ራሱን በሚገልጥበት ጊዜ ወደ ግብጽ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ አሁንም ወደዚህ ስለሸጣችሁኝ አትዘኑ አትቆርቆሩም እግዚአብሔር አምላክ ከናንተ በፊት ልኮኛል አላቸው ምን ትላላችሁ ሌሎች ተወዳዳሪዎች አምላክ የሚል ምላሽ ሰጥቶናል እሱ ልክ ነው አይደለም በዝምታ ወደ ምላሽ እሺ ምላሹን እንመልከት መልሱ ህይወትን ለማዳን ነው የሚለው ምክንያቱም ኦሬዲ እግዚአብሔር የሚለው ውስጥ አምላክ የሚለውም ስላለ ህይወትን ለማዳን ወደናንተ ልኮኛል ነው ዘፍጥረት 45 ከቁጥር 4 እስከ 5 የምናገኘው ክፍል ነው ማለት ነው አልተመለሰም ነጥብ የሚያሰጣ ይሆንም ወደ ቀጣዩ ጥያቄ እናልፋለን ጥያቄ ቁጥር 18 በማርቆስ ወንጌል ምዕራፍ 5 ላይ አንድ ርኩስ መንፈስ ያደረበት ሰው በታላቅ ድምጽ ጮኸ
يسوسم أنت يلو لغزابير لج يسوسوي كاني من الله اندا تاسك عيين بداش يجيها اللو عالو لدقام اللي بماركوس ونجيل مرافا مستلاي عندر كوس منفس يدربت سو بتالاك دمس جوه يسوسنم أنت يلو لغزابير لج يسوسوي كاني من الله اندا تاسك عيين بداش يجيها اللو عالو بعدو بوتو لاي يميسد أو يميقى بهم اللاش من دنو سلاسة سكند باملاكي بكزابهير باملاكي نو باملاكي نو باملاكي بكزابهير جهالو اشي ساعة القوال ملاشون النملكة تعلن ملسو من إلال بكزابهير إلال مالتنو سلزي نتبع ستال يماركو سونجيل مرافا مسكو ترسابات مورال بدن بأسفل لقال كتاي تياكي تياكي كتر أسرة زتين يبادو بوتا مولو تياكي وچن چرسن ودونة تحسد تشاگرنال اندي لال تياكي كتر أسرة زتين يه كريستوسن وانجيلنا بيتا كريستيانن يم مايوك نگرگن اونتن يم ميشاننا لرسو اندامي غباو يكزاويرن فقاد يمي فتسم بايت امك منكوا يدنال اونت حسد اونت بيان سلاسة سكند ميلون انكوان انسكترا تبكين اونت بلا ملسا لش سلاسة نيو سكند لاي مالتنو سلازي انتبك سلاسة سكند ويس تابرارا اشي لمن اونتالش يكزاويرن منكست لغزابير لمي قبا يغزابير انفق عدس كفتس امي درس باي تامك امي قوان بتلا يوم كنتوش لاي تامك اشلال نگرگن بغزابير فق عدس تيانو راي سوس لهونا لقا واي اشلال تي ملاشو ننني ملاشو اونات يميل نو سلزي عندي اچاب چبولات استي زي مددا مني لال مابراريو اندزي هينت سووش اسفل لاغي نتون بيگن زبو ጥምቀትን በግልጽ ለመቀበል እንደሚነሳሱ ይገመታል። ይሄ እንግዲህ ከትምህርተ ክርስቶስ ላይ ሶስተኛው ክፍል ማለት ነው። በተነጋገርነው ልክ የመጀመሪያው የዘፍጥረት ጥያቄዎች ናቸው፣ ሁለተኛው የማርቆስ ወንጌል ነው፣ ሶስተኛው ትምህርተ ክርስቶስ ነው። ስለዚህ እነዚህ የትምህርተ ክርስቶስ ጥያቄዎች ናቸው። የካቶሊክ ቤተክርስቲያን አስተምሮ 1260 ቁጥር ላይ ያለውን በትመለከቱ ይሄንን በስፋት ያብራራል ማለት ነው። እሷም በተወሰነ መልኩ ለመጥቀስ ሞክራለች። ከዚህ ቀደም በነበረውም የትምህርተ ክርስቶስ ጥያቄዎቻችን ላይ ያነሳነው ነው አንደኛው የምኞት ጥምቀት እንደሚባለው ሁሉ በዛ ልክ መወሰድ ይችላል ማለት ነው። በትክክል ተመልሷል ሙሉ ነጥብ የሚያሰጥ ይሆናል። ወደ ቀጣይ ጥያቄ እንለፍ። ጥያቄ ቁጥር 20 ሰው በጥምቀት ከአዳም ኃጢያት ከግል ኃጢያትና በኃጢያት ምክንያት ከሚመጡት ቅጣቶች በሙሉ ስርየት ያገኛል። ልድገምልሽ። ሰው በጥምቀት ከአዳም ኃጢያት ከግል ኃጢያትና በኃጢያት ምክንያት ከሚመጡት ቅጣቶች በሙሉ ስርየት ያገኛል። እውነት ሐሰት? እውነት። ማብራሪያ ተብላለች እሷ ማብራሪያ በጥምቀት እንደ አዲስ ነው የሚወለደው። ቀድሞ የነበረበትን ነገር ሁሉ ወደ አዲስ ህይወት ይጀምራል ማለት ነው በክርስቶስ። እሺ ምናልባት ጥያቄውን ያዘጋጁት ሰዎች ሊያሳስቱሽም ፈልገው ሊሆን ይችላል። ከሚመጡት ቅጣቶች በሙሉ የሚላለው እሱንም ጭምር አይተሻል ወይ ለማለት ያክል ነው። መልስሽን መልሰሻል። ሰዓቱም አልቋል። ምላሹን እንመለከታለን። ምላሹ ምን ይላል? እውነት ነው በትክክል መልሰሻል የሚል ነው። ሞራል ያስፈልጋል። ይሄም እንግዲህ በካቶሊክ ትምህርተ ክርስቶስ 1263ኛው ላይ የምናገኘው ክፍል ነው ማለት ነው። እና መሰግናለን። ቀጣይ ጥያቄ ጥያቄ ቁጥር 21 ሚስጥረ ክህነት ከቤተ ክርስቲያን ጋር ያዋህደናል። ሚስጥረ ክህነት ከቤተ ክርስቲያን ጋር ያዋህደናል። በዚህ መሰረት
كهجر كزر كزوتا تفتراوي ويم سباوي وسون النت بمولو الجيجي لاكا عندي الديسكي دان هزبك زابير اندي ولد يادرغال لدغمو مسترا كهنت كبتاكستانغار ياوها دنال بزي مسارت كهجر كزر كزوتا تفتراوي ويم سباوي وسون النت بمولو الجيجي لاكا عندي الديسكي دان هزبك زابير اندي ولد يادرغال اونت حسد سلاسة سكند هيا سكند اونت اونت اشي ما براري استي اشي مسترا كانت مالت اكزابير بامولو لات منا قلق قلو ناونا كزارين ينت ك هاجراوي نغيروش يليجال بياسوالو يهونو مابراريو اشي ليلوچ متاغزوات علاچو ويس بزيو نملكت ملاشون اغاجاله ايتشال مستر كينت كميلو فانتا مستر تمكات بيل اونت يميون مسلينيا سلازي حسات نو لزي نو متلو باچرو اشي اشي ملاشو ننملكت ملاشو حاسات يميلنو مكنياتوم ميسترا تمكاتنجي ميسترا كهنت ايدلم ياديس كيدان حزب اغزابير يمي ادرغن تياكيو زي بيون نورو اشي سلازي يالتملسم نطب يمياسطا يهونم ودا قطايو تياكي نالفالن تياكي قطر 22 ما غير نو تياكي قطر 22 اشي اغزابير ساون وندنا سيت ادرغو سلافطره يا ሁለቱ مفقاقر اغزابير ساون يافقربت فصومنا اونتنيا فقر امثال نو لدغمو اغزابير ساون وندنا سيت ادرغو سلافطره يا ሁለቱ مفقاقر اغزابير ساون يافقربت فصومنا اونتنيا فقر امثال نو اونت حست اونت ايسام اونت اشي مكنيات ياو عند مستر ايه عندنا وند سيت ميغلطوت مستر تكليل نو مستر تكليل دمو راسو اغزابير انيانن يافقره كبنيان باغزابير مكاكل اندالو عينت مثالي يسطنو بوندنا بيس مكاكل يالو فكرم بنيانا باغزابير مكاكل يالون فكر اندغلط يتسطى يمسلني ماشي كنا مابراريو كنا ساعتو تنقق تبلو يتملس ملاش نو ملاشون نملكت ملاشو من يلال اونت يميل نو بتككل تملسوال مولو نطب يمياسطي هنا اشي ايهم بكاتوليك تمرتا كريستوس 1604 لاي يمناغنيو كفل نو ودا قطايو طياقي نالفالن طياقي قطر 23 طياقي قطر 23 لمنغسته سماي سيبال يميفصم يدنغلنا هيوت غابچا አሁን በማለፍ ላይ ያለው ዓለም ኡነት እንደሆነ የሚያስታውሰን ምልክት ነው ለመንግስተ ሰማይ ሲባል የሚፈጸም የድንግልና ህይወት ጋብቻ አሁን በማለፍ ላይ ያለው ዓለም ኡነት እንደሆነ የሚያስታውሰን ምልክት ነው ኡነት ሐሰት 30 ሰከንድ اونت اونت اشي مابراريا كريستوس مشراو بيتكريستيان دغمو بيتكريستيان مشرا كريستوس دغمو مشرا هونو اندميقربو سلامينناكر اسون لمغلاصي يونال بياسوالو اشي ساعتو القوال ملاشو ننملكتالن ملاشو اونت يميل نو بتككل تملسوال مولو نطب يمياسط يونال اهم بكاتوليك تمرتا كريستوس 1900 1619ኛው ክፍል ላይ የምናገኘው ነው በትክክል የተመለሰ ነው ወደ ቀጣይ ጥያቄ እናልፋለን ጥያቄ ቁጥር 20
أرات يا أونتاسات يا مترشات يا كي مجرنالو إشي إنديلال بكاتوليك بيتا كريستيان يا ديكونا مارج لاجا بو وندوشم لسات يشلال إدجموالو بكاتوليك بيتا كريستيان يا ديكونا مارج لاجا بو وندوشم لسات يشلال أونت حسات سلاسة سكند رجابلة عند ملس حسات إيشي مكنيات؟ أنا دكنا معك أو بكاثوليك بيت كريستيان تمرو لا دكنا كدكنا ولا كهنت يالي مكتل ولا تمرو كزام ولا لا دكنا وسبكة نو دكنا مكبلو إنجي أقبتو بسر عالم يدكنا ونمسر سايمر لمسالة لكهنت بميوسلين مانجرنو كزام ولا دكنا يالي يادكا كهن يالي مهدو سلازي ياقب سو مكبلة يشلم أيشلم إيه يوم دم ماشين ملاشنو إن أنت اسمنا لاتشو بتلفزيون مسكوت يمت كتاتلو ود تمل كاتشو تشين الزي كنيا قاري لاتشو تساتا فيوش تودا داريوش مني مس لاتشوال أونت ويس حسد إشي ملسونتنا إيش عندك الدموجن كركر مارا قايتشالم مكناتهم يا ب إثيوبيا وست بيلمدهم باندان داجرات مفكر ببوت عليهم كان كاثوليك ممكن كاثوليك كيسوش دكنا كيسوش من ديابو مفكر ببش بوتوش سلالو يوم دياقونات يدكنا مارجن كتقبلو and بلبا غسران يتلايو يتكريستانو ناقل قلت مستاتي سلالو مالت إيشي نعم سجن علن مي أستارك علن علي ولا تناسا بويس ودم اللاش نيد ودم اللاش نيد من لاشو من يلال إن ملكت من لاشو أونات ناو يلال بتام يا ملاش بوهلا يتاسب اللين شلمات ديزاقاج كوديو لما ساسبو دالو اونات يا ميل ملاشنو بكاتوليك تمرتا كريستوس مسارت عند شامس متو سبان دنياو لاي اناغن يوالن انجدي كونجو مسالينا مابرارية تسطونا المنا البات اندالكوم انت ستملس اني بماكو بله اني ملسكو سلازي متاكوون مملسه ستتعرقهم ملسونا لماغنيتغن نتف عندها ست يا درجال مالتنا وسلازي بزي بان لمدم بتلاقيو بعلماتين كفلوش بكاثوليكاوي أستمر ومسرت دياقون النت مارج لاجا بوم لست يشلال مالتنا. كبران النا كبرات تمل كاتشوتشين باياتشوت لك با مدب النا باينت ليتن كفاف لن يسكمت ناتشون يا اوريد زفترات يا بلوكيدان يا ماركوس وانجيل يا اديسكيدان انديهم يتمرتا كريستوس تياكيوتش باياتشوت لك تودا داريو تشاتشين ملاشو تشاتشون سيساتون كويتاوال كافتا كويتابو هلا يا سبونسرو تشاتشين ان ملك تادمتان ان ملاسا لن يا الاتون ليونا سبيشال يا تكلالا اوكت تياكيوتش يزن ان نجنان يالن كان يغار قويو يه سلام كاتوليك تيفي نو برنامو يو تاتوش منفساوي تياكي انا ملسو ددر ينن برنام ودن نانتا يما كربلاتشو اني فاسيكا تسفينن بزي ملكو امر ريب نانتا في تندقين ينن ويب الواس يزاقاجتشو كمون ديزاين هلاتشوم بزي بتتكسوت سلك كتروش بمدول باكال بمجنيت اندزي يامارو الباساتن ماغنيت يمتشلو مهونو لماستاو سنو دالن يزي پروغرام پلاتينيم سپونسراتشن متتمامن مايكرو فاينانسنو كافتا قوي تابو هلا تملسن نگنان يالن يتمن دات تيدو ودا تياكي كتر هامست نالفالن تياكي كتر هامست اندي هلال يا أبرارو تياكي وچناتشو مسترة تمكات ساون كهاتياتي ميانس أبتشا عيد اللم يتتمك اون سو يميلا ووتا ومنو كنزي لو توچوست سوستون زرزر لدقامو تياكيون
ሚስጥረ ጥምቀት ሰውን ከኃጢአት የሚያነጻ ብቻ አይደለም የተጠመቀውን ሰው የሚለውጠውም ነው። ከነዚህ ለውጦች ውስጥ ሶስቱን ዘርዝር 30 ሰከንድ ነው ያለሽ ረጋ ብለሽ አገናዝበሽ ስጭን። እሺ እውነተኛ ክርስቲያን ያደርጋል የእግዚአብሔርን ትእዛዛት እንዲፈጽም ያደርጋል በቤተ ክርስቲያን ህግና ስርዓት እንዲመራ ያደርጋል የእግዚአብሔር ልጅ ያደርጋል። እሺ አድምጣናል ምላሹን ወደ ምላሹ እናልፋለን ሰዓቱ አልቋል መልሱ ምን ይላል መልሱን እንመልከት። አንደኛ አዲስ ፍጥረት ያደርጋል ሁለተኛ የመለኮታዊ ባህሪ ተካፋይ ያደርጋል ሶስተኛ የእግዚአብሔር ልጅ ያደርጋል አራተኛ የክርስቶስ አካል አድርጎ ከክርስቶስ ጋር አብሮ ወራሽ ያደርጋል አምስተኛ የመንፈስ ቅዱስ ቤተ መቅደስ ያደርጋል። ይሄ እንግዲህ ከካቶሊክ ትምህርተ ክርስቶስ መጽሐፋችን ላይ በ1215 ላይ የምናገኘው ነው። ከነዚህ ውስጥ ሶስቱን እንድትጠቅስ ነበር የተጠየቀው ሶስቱን በአግባቡ ጠቅሳለች ስለዚህ ሙሉ ነጥብ የሚያስገኝ ይሆናል። ወደ ቀጣዩ ጥያቄ እናልፋለን። ጥያቄ ቁጥር 26 እንዲህ ይላል የክርስቶስን ስጋና ደም መቀበል በምን መልኩ ይጠቅመናል? የክርስቶስን ስጋና ደም መቀበል በምን መልኩ ይጠቅመናል? የቅዱስ ቁርባን ፍሬዎችን ቢያንስ አራቱን ዘርዝሪ። የቅዱስ ቁርባን ፍሬዎች ቢያንስ አራቱን ዘርዝሪ። ከአንድ ያደርገናል የክርስቲያን ማህበር ሁላችንም አንድ ያደርገናል። የክርስቶስን ስጋ ደም ከራሳችን ጋር እንዲዋሃድ ያደርጋል። በጸጋ እንድንሞላ ያደርገናል። እንዲሁም አንድ እንደምንም ብለሽ አሟያ 5 ሰከንድ እንድንወርስ ያግዘናል። መንግስተ ሰማይ እንድንወርስ ያግዘናል። እሺ ሰዓቱ አልቋል። አራቱን ምላሾቿንም ሰጣለች። ወደ ምላሹ እናልፋለን። ምላሾቹን እንመልከት። እንዲህ ይላሉ አንደኛ በሚስጥረ ጥምቀት የተገኘውን ህይወት ጸጋ ይጣብቃል ያሳድጋል ያድሳል። ሁለተኛ ቅዱስ ቁርባን ከኃጢአት ይለየናል ተናናሽ ኃጢአቶችን ሁሉ ይደመስስልናል። ሶስተኛ በለተለት ህይወታችን እየተዳከመ መሄድ አዝማሚያ የሚያሳየውን ፍቅራችንን ያጠናክርልናል። አራተኛ ራሳችንን ለርሱ እንድናስገዛ ያደርገናል። አምስተኛ ወደፊት ከመገጥሙን ከባዳ ኃጢያቶች ይጣብቀናል። ስድስተኛ ከመመናን ጋር በሙሉ በአንድ አካል በቤተክርስቲያን ያስተሳስረናል። የመጨረሻው ቅዱስ ቁርባን ለድሆች እንድናስብ ያደርገናል። ይሄኛውም በካቶሊክ ትምህርተ ክርስቶስ 1391ኛ ክፍል ላይ የምናገኘው ነው። ከነዚህ ዝርዝሮች ውስጥ ከተጠቀሰው ከተጠየቀው ግማሽ በግማሹን ያክል መልሳለች ስለዚህ ግማሽ ነጥብ የሚያሰጥ ይሆናል ማለት ነው። ግማሽ ነጥብ ያሰጣታል። ቀጣይ ጥያቄ ጥያቄ ቁጥር 27 እንዲህ ይላል ጥያቄው የዲያቆን ማዕረግ ያለው ግለሰብ ከመያከናውናቸው ስራዎች መካከል አራቱን ጥቀስ። የዲያቆን ማዕረግ ያለው ግለሰብ ከመያከናውናቸው ስራዎች መካከል አራቱን ጥቀስ። 30 ሰከንድ። ቤተክርስቲያን ውስጥ ያሉ ጥርጊያዎችን ይፈጽማሉ። አንድ ሰዓት እየሄደ ነው ቶሎ ቶሎ ለመጥቀስ ሞክሪ። ስድስት ሰዓት አልቋል። ከተመልካች የሚያግዛለ? እሺ ወንጌል ይሰብካል። አንድ ድሆችን ያወራ ስራ ላይ ያስተፋሉ ሲደረከሰ ድሆችን ይመግብ ነበር። ሁለት እሺ ሌላ ተጨማሪ የሚያደርጋለ? ከተወዳዳሪዎች
ማጽናናት እሺ ምላሾቹን እንመልከት ምላሾቹን እንመልከት እንዲህ ይላል አንደኛ መለኮታዊ ምስጢራት በሚፈጸሙበት ጊዜ ጳጳሳትንና ካህናትን መርዳት በተለይም በመስዋዕተ ቅዳሴ ጊዜ ቅዱስ ቁርባንን ማደል ስነ ስርዓት አፈጻጸምን ማገዝና መባረክ ወንጌልን ማወጅና መስበክ የሥርዓተ ቀብር መሪ ሆኖ ማከናወን ልዩ ልዩ የበጎ አድራጎት አገልግሎቶችን መፈጸም የሚሉት ናቸው። በተመሳሳይ እነዚህ የካቶሊክ ትምህርተ ክርስቶስ የካቴኪዝም ጥያቄዎች እንደመሆናቸው ከዚሁ መጽሐፍ ላይ የተወሰደ ነው በ1577ኛው ክፍል የምናገኘው ነው ማለት ነው። ስለዚህ አልተመለሰም ነጥብ አያሰጥም ወደ ቀጣዩ ጥያቄ እናልፋለን። ቀጣዩ ጥያቄ ጥያቄ ቁጥር 28 እንዲህ ይላል ባንድ ወቅት አብርሃም አይኑን አንስቶ ሶስት ሰዎች በፊቱ ቆሞ ባየ ጊዜ ምን አደረገ? ባንድ ወቅት አብርሃም አይኑን አንስቶ ሶስት ሰዎች በፊቱ ቆሞ ባየ ጊዜ ምን አደረገ? ቢያንስ ሶስቱን ዘርዝር። 30 ሰከንድ። ተነስቶ እባካችሁ በቤት ረፍ ብሎ ለማናቸው ምግብ አቀረበላቸው እግራቸውን አጠበላቸው አስር ሰከንድ ከዛም በኋላ ደግሞ ሲሄዱ ከነሱ ጋር ንግግር አድርጓል እሺ ሰዓት አልቋል ሰዓት አልቋል ምላሾቹን እንመለከታለን ምላሾቹ እንዲህ የሚሉ ናቸው ባያቸው ጊዜ ሊቀበላቸው ተነስቶ ሮጠ ወደ ምድር ሰገደ ባሪያህን አትለፈኝ ብዬ እለምናለሁ አለ እግራቸውን እንዲታጠቡና እንዲመገቡ ጠየቃቸው ስለዚህ ከነዚህ ውስጥ የተወሰኑትን ጠቅሷል ግማሽ ነጥብ የሚያሰጥ ይሆናል ማለት ነው ግማሽ ነጥብ ያሰጣዋል ቀጣይ ጥያቄ ጥያቄ ቁጥር 29 እንዲህ ይላል ያዕቆብ ለኤሳው ያመጣለትን ስጦታ ኤሳው እንዲቀበለው ለመነው እንዲቀበለው ያሳመነው ምን ይያለ ነበር ያዕቆብ ለኤሳው ያመጣለትን ስጦታ ኤሳው እንዲቀበለው ለመነው እንዲቀበለው ያሳመነው ምን ይያለ ነበር የመጀመሪያው ኤሳውን ጌታዬ ይያለ እየጠራ ሲሆን ሁለተኛው ደግሞ ባሪያህ ይያለ ራሱን እየጠራ ነው ጌታዬ ኤሳው ባሪያህ ያዕቆብ ነኝ ልኳል ይያለ በሶስት ቦታ ከፍሎ በጎችን የተለያዩ እንስሳቶችን አድርጎ ልክ እንደ እጅ መንሻ አስቀድሞ እየሰጠ ጌታዬ ኤሳው ባሪያ ያዕቆብ ኋላ የተከተለ የመጣ ነው ይያለ በዛ መልኩ ነው ሶስት ጊዜ ልኮለት እንዲቀበል ያደረገው እሺ ሰዓት አልቋል ምላሾቹን እንመለከታለን ምላሹ ምን ይላል አንደኛ በፊትህ ሞገስን አግኝቼ እንደሆነ እጅ መንሻዬን ተቀበለኝ በፊትህ ሞገስን አግኝቼ እንደሆነ እጅ መንሻዬን ተቀበለኝ ሁለተኛ የእግዚአብሔርን ፊት እንደሚያይ ፊትህን አይቻለሁና በቸርነትህም ተቀብለኸኛልና ሶስተኛ እግዚአብሔርም በቸርነቱ ሰጥቶኛልና ለኔም ብዙ አለኝና የሚሉት ነበሩ ስለዚህ እነዚህ አልተጠቀሱም በመላሽ ውስጥ ነጥብ አያሰጥም ማለት ነው ወደ ቀጣዩ ጥያቄ እናልፋለን ቀጣዩ ጥያቄ ጥያቄ ቁጥር 30 የመጨረሻ ጥያቄ በማርቆስ ወንጌል ላይ ጥቂት ሰዎች አንድ አይነ ስውር ሰው ወደ ኢየሱስ አምጥተው እንዲዳስሰው ለመኑት ኢየሱስ አይነ ስውሩን ሰው የፈወሰበትን ሂደት ዘርዝር ልድገምል በማርቆስ ወንጌል ላይ ጥቂት ሰዎች አንድ አይነ ስውር ሰው ወደ ኢየሱስ አምጥተው እንዲዳስሰው ለመኑት ኢየሱስ አይነ ስውሩን ሰው የፈወሰበትን ሂደት ዘርዝር 30 ሰከንድ አስተውለ ምላሾችን ስጠን ያው አይነ ስውሩን ዳሶን የፈወሰው ይላስሰውም ከጭቃ ወስዶ አይኑን በመቀባት ከመጀመሪያ አስተካክለ በዝርዝር ለማድረግ እንዲያረገ የሚለው ባለ ደቂቃ እንትፋልና መሬት ላይ ጭቃ ነሳ ከዛ አይኑን ቀባና
ዳስሰው ከዛ ሰውዩ ማየት ቻለ ማለት ነው። እሺ እ ተጨማሪ አለ? ምን አለ? ሄዶ እንዲታጠብ አዘዘው። እሺ ምላሾችን እንመልከት። ዝርዝሮቹ ምን ይላሉ? እንዴ ይላሉ። የክፍል በማርቆስ ወንጌል ምዕራፍ 8 ቁጥር 22 ላይ የምናገኘው ነው። ኢየሱስ የአይነ ስውሩን እጅ ይዞ ከሰፈር ውጭ አወጣው። በአይኖቹም ላይ እንትፍ አለበት። እጆቹንም በላዩ ጭኖ ምን የሚታይ ነገር አለ ሲል ጠየቀው። የአይነ ስውሩን መልስ ከሰማ በኋላ እንደገና በሰውየው አይኖች ላይ እጆቹን ጫነ። የሰውየውም አይኖች በሩ ብርሃኑም ተመለሰለት ይላል። እነዚህ ናቸው ቀደም ተከተሎቹ። ስለዚህ እነዚህን ከሞላ ጎደል አብራርቶልናል። ጥያቄዎቻችንን ባያችሁት ልክ 1 2 3 4 ይያልን እስከ ጥያቄ ቁጥር 30 ድረስ አቀርበናል ለተወዳዳሪዎች። ባያችሁት ልክ ሲፎካከሩ ኃይለኛና የፍጻሜነቱን ያስመሰከረ ውድድር ነበር። ካፍታ ቆይታ በኋላ ውጤት ይዘን የምንመለስ ይሆናል። ይህ የወጣቶች መንፈሳዊ ጥያቄና መልስ ውድድር ነው። የቴሌቪዥን ጣቢያው ሰላም ካቶሊክ ቲቪ። ይህንን ፕሮግራም ወደ እናንተ ያቀረብኩላችሁ እኔ ፋሲካ ተስፋዬ ነኝ። ምርትና አገልግሎቶቻችሁን ማስተዋወቅ የምትፈልጉ ሁሉ ከዚህ በታች በተቀመጡት አድራሻዎች በስልክም ሆነ በአካል በመገኘት ማስተዋወቅ የምትችሉ መሆኑን ለማሳሰብ እንወዳለን። ይህ ምንም እንኳን የዙሩ የመራፉ ማጠቃለያ ቢሆንም በቀጣይ በተለያዩ አይነቶችና ይዘቶች ወደ እናንተ መምጣታችንን እንቀጥላለን። ዘወትር እንደምንል ሐሳብ አስተያየቶቻችሁ አይለዩን። ካፍታ ቆይታ በኋላ እንገናኛለን። የትም እንዳትሄዱ። ክቡራትና ክቡራን ተመልካቾቻችን በየቴሌቪዥን መስኮቶቻችሁ ሆናችሁ በቤታችሁ የምትከታተሉን እንዲሁም እዚህ ከኛ ጋር ያላችሁ ተሳታፊዎች ተወዳዳሪዎች፣ ይህ የሁለተኛው ምዕራፍ የማጠቃለያ የወጣቶች ጥያቄና መልስ ውድድር ነው። የፍጻሜ ውድድር። እስካሁን በነበረን ቆይታ ምን አደረግን? ተወዳዳሪዎች ምን ላይ ቆዩ? የሚለውን ጠቅለል አድርገን ለናንተ ለማቅረብ ወደናል። ምናልባት ተወዳዳሪዎች ወደዚህ ውድድር ሲመጡ በመጀመሪያ የሰጠናቸው መስፈርት በብሉይ ኪዳን ኦሪት ዘፍጥረት፣ በአዲስ ኪዳን የማርቆስ ወንጌል እንዲሁም ደግሞ በትምህርተ ክርስቶስ ዙሪያ ተዘጋጅታችሁኑ አጥንታችሁኑ በሚል ነበር። ስለዚህ እነዚህ ኦሪት ዘፍጥረት፣ የማርቆስ ወንጌልና የካቶሊክ ትምህርተ ክርስቶስ ምን ምን ጭብጥን ያዙ ነበሩ? ምን ምንን የዳሰሱ ነበሩ? የሚሉትን ባጭሩ ለማስታወስ ያክል ነው። እንግዲህ እንደምታውቁት የኦሪት ዘፍጥረት መጽሐፍ በመጽሐፍ ቅዱስ ውስጥ በመጀመሪያ ላይ የምናገኘው የመጀመሪያው መጽሐፍ ሲሆን ስለ አፈጣጠርና ስለ ፍጥረታት የሚናገር፣ ስለ ሰው ልጅ አመጣጥ እንዲሁም ደግሞ ስለ አዳምና ሔዋን፣ ስለ አቤልና ስለ ቃየል፣ ስለ ኖህ፣ ስለ ባቢሎን፣ ስለ ሰው ልጅና የእግዚአብሔር ግንኙነቶች በተለያዩ ትርክቶች የሚያስተላልፍልን መልእክት ያለው እንዲሁም ደግሞ ቀጥለው ከሱ በኋላ ለሚመጡት መጽሐፍቶች ተወያይተን ነበር ማለት ነው። የማርቆስ ወንጌልን በተመለከተ የማርቆስ ወንጌል ከአራቱ የወንጌል መጽሐፍት ከአዲስ ኪዳን መጽሐፍት አንዱ የሆነ ሲሆን በኢየሱስ ሕይወትና ትንሣኤ ላይ ያተኮረ የጌታችን የመድኃኒታችን የኢየሱስ ክርስቶስ አስተምህሮቶች፣ ተአምራቶች እንዲሁም የማዳኑን ሥራና ኢየሱስ በዚህ ሥራዎቹ ውስጥ ያገኛቸውን ሰዎች እንዲሁም ደግሞ የወንጌሉ ማጠቃለያ የሆነውን የትንሣኤውን ታሪክ የምናገኝበት ነው ማለት ነው። ስለዚህ በዚህ በኦሪት ዘፍጥረትና በማርቆስ ወንጌል ክፍል የዳሰስናቸውና የተመለከትናቸው ነጥቦች እነዚህን ይመስሉ ነበር። እንዲሁም ደግሞ በትምህርተ ክርስቶስ ሰባቱን የሚስጥራት ክፍል የተመለከትንባቸው ነበሩ። እነዚህ ሰባቱ ሚስጥራት እነማን ናቸው? በስያሜ የመለየት እንዲሁም ደግሞ የተለያዩ አተረጓጎሞች በተምሳሌታዊ መንገድ አንዱ ካንዱ ጋር ያለው ግንኙነት ምን ይመስል ነበር? በተለያዩ በምስልም ሆነ በጥያቄዎች ውስጥ
የትኛውን ሚስጥር ይገልጻል በሚል መልኩ ሚስጥራቶችን እንድናውቅና እንድናስተነትንባቸው የሄድንባቸው ነበሩ። ተመልካቾቻችን፣ ውድ ተሳታፊዎቻችን፣ ተወዳዳሪዎች፣ በቀጣዩ ምዕራፍ የምትሳተፉ ተወዳዳሪዎች ሁሉ እንግዲህ እነዚህን ዕውቀቶች በየቤታችን እንድናዳብር በቀጣይ ክፍሎች በቀጣይ ምዕራፎች ይህንንና መሰል ነገሮችን ይዘን ስለምንመጣ ራሳችንን እንድንፈትሽ ሌሎች የብሉይ ኪዳንም ሆነ የአዲስ ኪዳን ክፍሎች ምን አስተምሮ አላቸው ምን ማወቅ ይጠበቅብናል የሚለውን በየቤታችን ራሳችንን እንድንፈትሽ እንጋብዛችኋለን። ስለአብሮነታችሁ እጅግ አድርገን እናመሰግናለን። አብራችሁን ቆዩ። ይሁን አመተ ፍቅር ይሁን አመተ ምረት ይሁን አመተ ፍትህ። ክቡራንና ክቡራት ተመልካቾቻችን፣ ካፍታ ቆይታ በኋላ ከውጤት ጋር ተመልሰናል። ውድድሩና ፉክክሩ እንዳያችሁት የጋለ ነበረ። ውጤቱን የምናሳውቅበት ሰዓት ላይ ደርሰናል። በዚህ ዙር ማሸነፍ መሸነፍ ያለ እንደመሆኑ መጠን ሁለት ቤቲዎች ቤተልሔም መኮንንና ቤተልሔም አሸጎ ከኮንሰላታ ማርያምና ከፍራንቺስኮስ 33 ነጥብ እኩል አምጥተዋል። እንደዚሁ ልዑል 3 ነጥብ በማምጣት 3ቱ የመለያ ጥያቄ አስፈልጓቸዋል። ራሳቸውን ነጻ ያወጡ ሰዎች ደግሞ ህይወትና ሳሙኤል 3 ነጥብ 5 በማምጣት ከዚህ ዙር ማለፋቸውን አረጋግጠዋል ማለት ነው። ሞራል ያስፈልጋል። ተረፈ እንግዲህ ከነዚህ ነጥብታች በማምጣት በዚህ ዙር ማለፍ ያልቻለ ተወዳዳሪ ሆኗል። ሶስቱን ተወዳዳሪዎች እዚህ እናቆይና የመለያ ጥያቄዎችን የምንጠይቅ ይሆናል ማለት ነው። ልዑል ቤቲና ቤቲ እኩል 3 ነጥብ ያመጡ ተወዳዳሪዎች በመሆናቸው ህይወትና ሳሙኤል ማለፋቸውን አረጋግጠዋል። ተረፈ ማለፉን አላረጋገጠም። ስለዚህ ሶስቱን እዚህ እንዲቆዩልን እናደርግና የመለያ ጥያቄዎችን እንጠይቃለን። በክብር ወደ ተሳታፊነት። ይሁን አመተ ሰላም ይሁን አመተ ፍቅር ይሁን አመተ ምረት ይሁን አመተ ፍትህ። ክቡራንና ክቡራት ተመልካቾቻችን፣ ወደ መለያ ጥያቄዎች የምናልፍ ይሆናል። ጥያቄ ቁጥር 1 የደረሰው ጥያቄ ቁጥር 1 ምን ይላል እንመልከት። ስዕላዊ ጥያቄ ነው፣ የሚስጥራት ጥያቄ ነው። ስዕሉን በመመልከት በሁለት አረፍተ ነገሮች ግለጭ። ስዕሉን በሁለት አረፍተ ነገሮች ግለጭ። ስዕሉን እንመለከታለን። ሰላሳ ሰከንድ መቁጠር ጀምሯል። ታሪክ ነው የሚገልጸው? የሚስጥራት ጥያቄ ነው። ይሄ ምንን ይገልጻል የሚለውን በሁለት አረፍተ ነገር መግለጽ። ሚስጥረ ክህነት። እሺ፣ ጥያቄው የሚለው ሐሳቡን በሁለት አረፍተ ነገሮች እዚህ ውስጥ ምን ምን ይታያል? ስዕሉን በመመልከት በሁለት አረፍተ ነገሮች ግለጽ የሚል ነው። እሺ፣ ምላሹን እንመልከት። ወደ ቀጣይ ጥያቄ እንለፍ። ምላሹን እንመልከት። መልስ ምን ይላል? እንዲህ ይላል፣ በሚስጥረ ሜሮን የመንፈስ ቅዱስ ስጦታዎችን እናገኛለን። ሚስጥረ ሜሮን የሚሰጠው በጳጳስ አማካኝነት ነው። ሚስጥረ ሜሮን የክርስቶስ ወታደር ያደርጋል። በሚስጥረ ሜሮን ጊዜ በቅባ ቅዱስ ወይም በተባረከ ዘይት የመስቀል ምልክት በግንባራችን ላይ ይደረጋል። ስለዚህ የተፈለገው ምልክቶቹን እነዚህን ምስሎች በመመልከት ያው የመስቀል ምልክት አለ፣ የጳጳስ ምልክት አለ ወዘተ፣ እነዚህ ነገሮች ባረፍተ ነገር እንዲገለጽ ነው። እሺ፣ አልተመለሰም። ቀጣዩን ጥያቄ እንመለከታለን። ጥያቄ ቁጥር 2 እንዲህ ይላል፣
يزي سئل سيامي كسباتو ميسترات يتنياون يستاوسال لمن يزي سئل سيامي كسباتو ميسترات يتنياون يستاوسال لمن مثلون الملكة تالي ثلاث سكند جمروال استولش عند مبراره يتون ميستر الملكة تال لمن أسرام السكند فتن بي كدس قربان الشي لمن يسوس راسون نوزيكا يقل لسهل يسوس اللب ميقل سمسلسل يسوس اللب ميقل سمسلسل هنا كدس قربان يا ملكة تال الشي ساعتا القوال ملاشون ان ملكة تالن ملاشو ميستر نسهان يلال مكنياتون بزي مثل من نايو جيت عشان يسوع كريستوس لكدس فوستينا تقلتو بترجعامي سوتش نسها اندي جابو ياسا سببت سلهونا نو. التملسم سوستنياونا يمتشرشون يملايات ياكي ان الملكة تعلن تياكي كتر سوست. يهنس التملكته سوست يكاناتن سلطان زرزر. يهنس التملكته سوست يكاناتن سلطان زرزر مثلون الملكة تعلن. عندنا يوم الساعة سياسة قبلنا مياسايوس لذي بس هما بمدرسة رجوت بس هما يتسرّل ميبرونا سواء كهانات نسّان دمياس كبنو من برة ثابوتي تايل كدرس كرباني تايل يا مالد كداسي سرّات دميا رجونا سجاورة موندغمو ولد انت دميو كتاج يموت سوهم مثل على ثامم سوهم مثل على من الوقت انقدي فتحات دميا رجولا مسايس ليونيشا كلاي دغمو يا موسي تقبله وسلاتي تايلنا النايم من فسكت دوس ساعتي مثلاً يالك لاي بنصرين دورة لما سعيتي مثلاً. إيشي؟ ساعات القل مثلاً تشون بتملك كتولك ما برا رأس التونال من لا شو السو برا رأولك نووي يمي جنيو يمي لون مثلاً تشون إن الملكة تعلن. عندنا كهانات هتأتن يمفتات سلطان الله جو. هلتنا كهانات هبستنا وينن ودا كريستوس جان ندم يمكير سلطان الله جو. سوستنا كهانات يكزابيرن هزب يماستمار سلطان الله جو عراتتنيا كهانات لتامم مسو وين بموت عفاف ليلة ميجن يسو مز احفك انديل يمستاد سلطان الله جو بمج عرشام كهانات بسونا بكزابير مكاكل يماغلغل سلطان الله جو النزين نو مثلو تشو يمياساين السودمو يسمى تشو تنياكل عبرار طولنال مولو نتبع ستال قماش نتبع ستال من تلالاتشو ايه مالت مولو نتبع ستال مالت نو اشي سلازي بمولات بدم بمورال ستال اشي سلازي يا سوستون يا اكل نتبع متوتن تودا داريو تشاتشنن بايا تشوت لك يا مليا تياكيو تشن اكربن من دا ملسة من دا الملسة او كانال سلازي كافتا قويتا بوهالا مانا تشو تشلامي وچو يميلون انديهم دمو سلا پروغرامو يتوسنة ما تاك علي حساب انديساتون كبور عباتاتشن ابونا لسانة كريستوس يبار دار دسي هاگر سبكت باباس بمهاكلاتشن يگنيالو اسا تشو ملكتنا حساب استيت انديساتون كتا چالم يلجو تشاتشنن شلمات وينم دمو يوت ايت بسرات اندي عبسرولن كتغابزو يكبوران انجدوشگار بغارا اندي ستولن انجبزالن كافتا قويتا بوهلا انجنانيالن يتم انداتيدو يه يوتاتوش منفساويت ياكينا ملس وددرنو تابعو سلام كاتوليك تيوي ينن پروغرام ودن نانتس هكربي قويهوت اني فاسيكا تسفينن بدقامي انقوان الادسو لولت شي اسراس دست عمت ادس كان ادس عمت عدیس ادل بسلام اگنانین یه عدیس زمن یه سلام یه فکر بروح عدیس نگرو چنین من نیبتن دیون لهو الله چون من نمینیلن کافتا قویتا با حالا نگنانیلن ایهونم تا سلام ایهونم تا فکر ایهونم تا مرد ایهونم تا فتر كبراتنا كبران تملكة تشاتشن كافتا قويتا بوهلا تملسنال هولت تودا داريو تشاتشن اكل سوستنة امست بامامتات باندنيا درجة لايس لتغنيونا
ملايا سلمي أسفل لغاتشو تملسن متنال عندان دي تياكيوشين إنها كربنا يدرجة ليونتاتشون إنو السنال لن مالتنو تياكيوش تستواتشوال تياكي كتر عندنا تياكي كتر هولت تياكي كتر عند اندي هلال ببيتا كريستيان ميسترك انديلن لتعمى مساو ويم بموتافاف لمي جني سو بمستات اكزابيرن سلقل لسابو يمت تايكو من دنو ويم لقل لسابو من يتاك موال ادق موالو بيتا كريستيان ميسترك انديلن لتعمى مساو ويم بموتافاف لمي جني سو بمستات اكزابيرن سلقل لسابو يمت تايكو من دنو ويم يهي ميستر لقل لسابو من تكم يساتوال بسلاسة سكندوست ما برهرشن سيجيل عند ملاش يا مجمرة وقلس أبوك كالبت همم عندي فوز وده ملكامت إن النتون دي ملاس إخزابيرن ملمنا وخلتن ياوجن وده موت كون ميمهيدو إخزابيرات ياتوني كر عندي لاونا مج وده منجست هسماي عندي جبا سألوتنا فتحتي درج لتر ماشي ملاشوان بسما تشوت لك أقرب لك ملسو من يلال ملاشون إن ملكت اندي يلال يقل لسابو سكاي ويم بشتا اندي وقد اللت يهات اعت سريت اندي اغن يزلالم هيوت اندي ورس بزي ميستروست لقل لسابو ميتاكمو ويم اكزابيرن من تايكو النزين سوستنا غروشنو مالتنو ملسا لتشال ملسا تشال باتكال كلتا ملسوال ودكا تايو تياكي نالفالن تياكي كتر هولت بزي سئل بيتا كريستيان كا كريستوس تاكبلا كمتا استمرات شو تمرتو تشوست يتنيو تشون يعملا كتالو بزي سئل بيتا كريستيان كا كريستوس تاكبلا كمتا استمرات شو تمرتو تشوست يتنيو تشون يعملا كتالو هولتون تكاس سلاسة سكند هيا سكند إساناتن ودى بيت كريستان ممتاتن داللبن أنا عند بالنا عند ميست ببيت كريستان سرات مسارة تندقابونا لجوش تاتشونم إزاو اندياس تمرو لجوش تاتشون دمو ببيت كريستان سراتوست انديادوغو أنا بيت كريستان بيتسابن دونج ساعة القوال ملاشوچون ان ملكة تعلن ملاشوچون ان ملكة تعلن اندي لالو كمسلو يمن الردو بالنا ميست هولت بيهونوم عند مهونات جون بيتساب دستن يامهون اندال بات جوننا هبرتات جون ما تناكر اندامي قبات جون يبيتسابات جون مسارت كريستوس مهونون تررتو ببيتا كريستيان هيوت مساتف اندامي قباتشو النزين نتبوش ياملاك تال مسلو واندماتشن يتاكسلن كزيوست يمي تايو بالن ناميست يمي لون عبرارتوال بيتا سابي يمي لون بتوسن ملكو تاكسوال سلزي قماش نتب يمي أسد يهونال مالتنو قماش نتب يمي أسد تيهونال بزي هونيتا بزي ملكو وطيتون عاق انبابرو يميا كربو لن بالمواج ودزي يلكو لنال عندنيا ولتنيا سوستنيا يمي لون بتا قومنا جو مسارت بزو عباتات چين ابونا لسانة كريستوس يبهر دار دسي هاگر سبكت باباس بمحكلات چين اللو يزاريون پروگرام ببلاتينيم سپونسر النت ياق گزون يمتمامن مايكرو فاينانس اوپريشن كفل هلافي አቶ አይተነው ወንድማገኝ በማከላችን አሉ ሁለቱን ወደዚህ ንጋብዝና ማን አንደኛ ማን ሁለተኛ ማን ሶስተኛ ወጣ የሚለውን አብረው የሚያሳዩን ይሆናል ማለት ነው የትም እንዳትሄዱ ሽልማቶቻቸውን ውጤቶቻቸውን አብረን እንመለከታለን ይህ ሰላም ካቶሊክ ቲቪ ነው ካፍታ ቆይታ በኋላ እንገናኛለን ክቡራንና ክቡራት ተመልካቾቻችን በየቴሌቪዥን መስኮቶቻችሁ ይህንን ፕሮግራም ስትከታተሉ የቆያችሁ ሁሉ ለዚች ለመጨረሻው ፍጻሜ
ለምዕራፍ 2 ማለት ነው የአሸናፊዎች አሸናፊ ውድድር አብራችሁን ስለዘለቃችሁ እጅግ አድርገና መሰግናለን ውጤቱን ይዘን ተመልሰናል እነዚህ ተወዳዳሪዎች ባያችሁት ልክ የጋለፉ ክክር ውስጥ ቆይተዋል ክብራንና ክብራት ተመልካቾቻችን በየቴሌቪዥን መስኮቶቻችሁ ይህንን ፕሮግራም ስትከታተሉ የቆያችሁ ሁሉ ለዚች ለመጨረሻዋ ፍጻሜ ለምዕራፍ 2 ማለት ነው የአሸናፊዎች አሸናፊ ውድድር አብራችሁን ስለዘለቃችሁ እጅግ አድርገና መሰግናለን ውጤቱን ይዘን ተመልሰናል እነዚህ ተወዳዳሪዎች ባያችሁት ልክ የጋለፉ ክክር ውስጥ ቆይተዋል ማለፍ ማሸነፍ መሸነፍ ያለ እንደመሆኑ መጠን ሁላችንም ዘወትር የምንማማርበት መድረክ እንዲሆን እያልን በዚህ ውድድር አራተኛ አምስተኛና ስድስተኛ የወጡት በማከላችን የሚገኙት በቴሌ ማሸንጎ በቴሌ መኮንንና ተረፈ ወልደ ማርያም ናቸው ለነዚህ ተወዳዳሪዎቻችን ሽልማቶችን ከመተማመን ማይክሮ ፋይናንስ ተዘጋጅቶላቸዋል ይህንን ሽልማት ይቀበሉና መልእክት ያቀርቡልናል በተራተራ እየመጣን እንቀበላለን ከስድስተኛ እንጀምርና በሞራል በጭብጨባ እሺ ቤቲ ሰላም ቤቲ እጅግ አድርገን እናመሰግናለን ሽልማቶቹ ምንድናቸው የሚሉትን ከመተማመን ማይክሮ ፋይናንስ የተወሰነ መልእክት ይሰጡንና ከዛ አባታችንም ተጨማሪ ቡራኬ ያደርጉላቸውና በቀጣይ ከአንድ እስከ 3 ወደ ወጡት ተሸላሚዎች እናልፋለን ሰው ሆኖ እዚ ፕሮግራም ላይ በመገኘቱ የተሰማንን ልባዊ ደስታ ስሜ አይተነው ወንድማገኝ ይባላል የመተማመን ማይክሮ ፋይናንስ የኦፕሬሽን ክፍል ኃላፊ ነኝ ከሰላም ካቶሊክ ቲቪ ጋር በወጣቶች የጥያቄና መንፈሳዊ ጥያቄና መልስ ውድድር ላይ መተማመን ማይክሮ ፋይናንስ የፕላቲኒየም ስፖንሰር ሆኖ እዚ ፕሮግራም ላይ በመገኘቱ የተሰማንን ልባዊ ደስታ በኔም በድርጅቱም ስም መግለጽ ፈልጋለሁ አዲሱ አመት ለኢትዮጵያውያኖች ለትውልደ ኢትዮጵያውያን በአገር ውስጥም ከአገር ውጭም ላሉት መልካም የሥራ ዘመን እንዲሆንላቸው መልካም ምኞቴን በድርጅታችንና በራሴም ስም እንዲሁም በዚህ በካቶሊክ ሰላም ቲቪ ስም መግለጽ ፈልጋለሁ መተማመን በብድርና ቁጠባ ሥራ ላይ የተሰማረ ተቋም ነው ባሉት አገሪቷ ውስጥ ባሉ አራት ክልሎችና በአዲስ አበባ ላይ እየሰራ ያለ የሚገኝ ነው በኦሮሚያ ላይ በአማራ ላይ በደቡብ ብሔር ብሔረሰቦች ክልልና በሲዳማ ክልል ላይ 32 ብራንቾችን እየሰራ የሚገኝ ተቋም ነው አመሰራረቱም ከካቶሊክ ቤተክርስቲያን የልማትና ተራድኦ ድርጅት መነሻነት ነው እየሰራ ያለው በባለቤትነትም የምታስተዳድረው የካቶሊክ ቤተክርስቲያን የልማትና ተራድኦ ድርጅት ነው እንዳጋጣሚ ሆኖ ከመስራቾቹም አባታችን አቡነ ልሳን በቦርድ ሰብሳቢነትና ከመጀመሪያው ሐሳቡን ከመጠንሰስና ጥናቶችንም በማድረግ የተሳተፉና በመሐላችን የሚገኙ እንደመሆናቸው መጠን እሳቸውንም ትልቅ አክብሮትና ትልቅ ምስጋና በዚህ አጋጣሚ መግለጽ ፈልጋለሁ ይሄ ትልቅ ተቋም እዚህ ደረጃ ላይ እንዲደርስ የበኩላቸውን ጥረት እያደረጉ እዚህ ደረጃ ደርሰዋል አሁንም እያደረጉ ነው ያሉት በቦርድ አባልነትም እንዲሁም በአገረ ስብከታቸው በተለያዩ ድጋፎች እያደረጉልን ስለሆነ መልካም ምኞቴና እንዲሁም አክብሮቴን ምስጋናዬን በማግለጽ ፈልጋለሁ እንግዲህ መተማመን ማይክሮ ፋይናንስ እዚህ ፕሮግራም ላይ ለወጣቶቹ ያዘጋጀው በዋናነት አዲስ አመትም ከመሆኑ አንጻር በአዲስ አመት ደግሞ እቅዶች ይታቀዳሉ ወጣቶቹ መንፈሳዊንም ዓለማዊንም ትምህርት ጎን ለጎን ማስኬድ ለህይወትም ለትውልድም ለማህበረሰብም ትልቅ ጠቀሜታ ስላለው እዚህ ሰላም ካቶሊክ ቲቪ ማህበረሰብን በመቅረጽ የተሻለ ስነ ምግባርና ግብረገብነት ያለው ትውልድ በመቅረጽ ትልቅ አስተዋጽኦ ያደረገ ነው
በቅርቡም ሁለተኛ አመቱን ያከበረ ቢሆንም እየሰራቸው ካሉ ስራዎችና ከተደረሻነት አንጻር አሁን ካለበት አንጻር ስናይ ወደፊት የተሻለ ስራና አቅም እንዳለው ለመገንዘብ ይችላል። በወደፊትም አብረን ለመስራት ጥረት እናደርጋለን። መልካም ፍላጎትም እንዳለን በዚህ አጋጣሚ ለመግለጽ ፈልጋለሁ። እና ቁጠባን ለማበረታታት ካንደኛና እስከ ሶስተኛ ለወጡት የቁጠባ ሂሳቦችን ለመክፈት አስበናል። ያው ገንዘቡ ብዙም ባይሆን ለመጀመሪያ ለማነቃቃት በሚል አንደኛ ለወጣው 7000 ብር፣ ሁለተኛ ለወጣው 5000 ብር፣ ሶስተኛ ለወጣው 3000 ብር በቁጠባ መልክ አካውንት ከፍተንላቸው በመተማመን ማይክሮ ፋይናንስ በሚቀርባቸው ብራንች ተጠቃሚ እንዲሆኑ ወደፊትም የቁጠባ ባህል ራሳቸውም እንዲጠቀሙ በሰዎቻቸውንም በአካባቢያቸውም ያለ ማህበረሰብን እንደ አምባሳደር ሆነው መተማመንን አባል ሆነው እንዲደግፉ እንዲያስተዋውቁ አብረን በጋራ እንድንሰራ ለማነሳሳት የተወሰነ ጥረት አድርገናል ማለት ነው። ስለዚህ አዲስ አመት የሰላም የጤና ብልጽግና እንዲሆንልን ልባዊ ምኞቴን ለግለጽ ፈልጋለሁ። አመሰግናለሁ። የተከበራችሁ የሰላም ቲቪ ካቶሊክ ቴሌቪዥን ተመልካቾች ዛሬ እኔ እዚህ የተገኘሁበት ይህ አጋጣሚ በጣም ጥሩ አጋጣሚ ነው። በመጀመሪያ እግዚአብሔር አምላካችን እንኳን ለ2016 አመት በሰላም አደረሳችሁ ማለት እወዳለሁ። ከዛም በተረፈ ዘመኑ የተባረከ የተቀደሰ ዘመን ያርግልን እና እኔም ምናልባት ዛሬ ኢትዮጵያ ያለችበትን ሁኔታ መዘንጋት የለብንም። የመጣሁት ከባህር ዳር ደሴ አገረ ስብከት ከባህር ዳር ከተማ ነው እና እዚሁ በቤተክርስቲያን በቅዱስ ሚካኤል ቤተክርስቲያን አንዳንድ ምስጢራት ለመፈጸም በመጣሁበት ነው። ይህንን ጥሩ አጋጣሚ አግኝቼ በዚህ ተሳትፎ ለማድረግ የቻልኩበት ምክንያት እና የእግዚአብሔር ቃል ቤተክርስቲያን የተቋቋመችበት አንዱና ዋናው ምክንያት የተላከችው ተልእኮ የእግዚአብሔርን ቃል ለሁሉም ለማዳረስ ነው። ይህም ስብከተ ወንጌል ተብሎ የሚታወቀው ነው። ስለዚህ ተክላላ በውድድር ውስጥ ሲደረግ ሲካሄድ የነበረው የእግዚአብሔርን ቃል ወንጌልም ይሁን ከዘፍጥረት እስከ ራእይ ባለው ተክላላ እና የትምህርተ ክርስቶስ እነዚህ ሁለታቸው የሚደጋገፉ የጌታ ኢየሱስ ክርስቶስ ትምህርቶች ናቸው። ቤተክርስቲያንም ከተሰጣት ኃላፊነት አንጻር መጽሐፍ ቅዱስም መሰረት ሆኖ መንፈስ ቅዱስ የገለጸላትን በትምህርተ ክርስቶስ አማካይነት ለየት ባለ መልኩ ታስተምራለች። ስለዚህ ይህንን ነገር ማነሳሳት እጅግ በጣም አስፈላጊ ነው። ይህን ነገር በተለያየ ዘመናዊ መንገድ በሚፈቅደው በዚህ መልኩ ማስተላለፍ እጅግ በጣም ጠቃሚ ነው። የምስራችሁን ቃል የሚናገሩ እግሮች ምን ያህል የተባረኩ ናቸው ይላል በሮሜ መልእክት ምዕራፍ 10 ላይ። እምነት ከመስማት ነው፣ መስማትም ደግሞ ከእግዚአብሔር ቃል ነው ይላል። እነዚህ ሁሉ እንግዲህ ለእግዚአብሔር ቃል፣ ለክርስቶስ ትምህርት፣ ለሰማያዊ ትምህርት፣ ለመለኮታዊ ትምህርት የበለጠ ስፍራና ጊዜ ቦታ እንድንሰጥ የሚያበረታታ ነው። ምንም እንኳን እንደ ምልክት ሆኖ የተወሰኑ ልጆቻችን በውድድር መርከዝ ቢቀርብም ሁላችንንም ተመልካቾች የእግዚአብሔርን ቃል ለእግዚአብሔር ቃል የተሻለ የበለጠ በህይወታችን ቦታ እንድንሰጥ የሚያበረታታ ነውና በዚሁ አጋጣሚ መጀመሪያ አዘጋጆችን በተለያየ መድረክ ትምህርቱን ከመዘጋጀት ከዛ የተዘጋጀውን ሳንሱር በማድረግ የመሳሰለውን ነገር በቴክኒክ ሙያም የተሳተፉት ሌሎችም ደግሞ በውድድር መልክ ራሳቸውንም በማዘጋጀት በጥናትም በመሳሰለው ሊሆን ይችላል ላይ ያደረጉልትን ወለት መናገር ማመስገን ወዳለሁኝ። እግዚአብሔር በማያልቀው በረከቱ በተለይ በሰማይ ጸጋው በስጦታው በበለጠው በእግዚአብሔር ቃል ያሳድጋችሁ ይርዳችሁ ያግዛችሁ ማለት ወዳለሁ። ሁሉን የሚችል እግዚአብሔር ሁላችንም አብ ወልድ መንፈስ ቅዱስ ይባርከን ይባርካችሁ አሜን። እግዚአብሔር ይስጥልን እጅግ አድርገን እናመሰግናለን። በዚህ አጋጣሚ ፕሮግራሙ ሲጀመር ቃል በገባነው ልክ
ከአንድ እስከ 3 የወጡት ተወዳዳሪዎች በዚህኛው ምዕራፍ በምዕራፍ 2 የተለያየ የካቶሊካዊት ቤተክርስቲያን ኮሌጅ በሆኑት ውስጥ የትምህርት እድሎችን የሚያመቻች መሆኑን ቃል በገባ ነው መሰረት እነዚህ ከአንደኛ እስከ 3ኛ የወጡ ተወዳዳሪዎቻችን የትምህርት እድል የሚመቻችላቸው መሆኑን እንገልጻለን። እንደዚሁ ሽልማቶቻቸውን ብፁዕ አባታችን እንዲሰጡልን እናደርጋለን። 3ኛ የወጣችው የወጣው ለኡል ተስፋዬ ነው። ለኡል ተስፋዬን ሞቅ አርጋችሁ እሺ። ሁለተኛ ሳሙኤል ዳባ ሁለተኛ አንደኛ ህይወት ተስፋዬ ሞቅ ባለ ሞራል እጅግ አድርገን እናመሰግናለን። ክቡራንና ክቡራት ተመልካቾቻችን ስለአብሮነታችን ስለቆይታችን እጅግ አድርገን እናመሰግናለን። እንዲህ በአማራ ሁኔታ አዲሱን አመት እንደጀመርን ለፍጻሜው ያብቃን። ብፁዕ አባታችን የማሳረጊያ ጸሎት አድርገውልን ፕሮግራማችንን እንጨርሳለን። መልካም ቆይታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ሆይ ስለረዳህን ስለጠበከን በቃልህ በተለያየ ሰማይ ስጦታ ስለአብረታታህን ክብርና ምስጋና ላንተ ይሁን። አምላካችን ሀገራችን የሰላም ሀገር የፍቅር ሀገር የርቅ ሀገር የምህረት ሀገር እንድትሆን በማከላችን ያሉ ውዝግቦች ተነስተው ተለውጠው እርስ በርስ ተቃቅፈን በአንድነት የምንጓዝበት የልማትን የእድገትን ነገር የምናወራበት የሰው ህይወት የማይቀሰፍበት አገር እንድታደርግልን አምላክ ሆይ ልመናችንን ጸሎታችንን ወደ አንተ ማቅረብ ወዳለሁ። እግዚአብሔር አምላክ ሆይ አሁንም ለመንግስትህ መስፋት ያንተን ትምህርት ተቀብለው ለዓለም ሁሉ የሰላም መሳራ መሆን የሚችልበት ሁኔታ ለማመቻቸት እንድንችል እንድንቀጥል በሰማይ በረከትህ ሁሉ እንድታግዘን እንድትረዳን በመቤታችን በቅድስት ድንግል ማርያም አማላጅነት ለምንሃለን። በሰማይ የምትኖር አባታችን ሆይ ስምህ ይመስገን መንግስትህ ይምጣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት እንጀራችንን ዛሬ ስጠን እኛ የበደሉንን ይቅር እንደምንል በደላችንን ይቅር በለን ከክፉ ሁሉ ሰውረን እንጂ ወደ ፈተና አታግባን መንግስት ኃይልና ምስጋና ለዘላለም ያንተ ነው። ጸጋ የሞላሽ ማርያም ሆይ ሰላም ላንቺ ይሁን እግዚአብሔር ካንቺ ጋራ ነው። ከሴቶች ሁሉ የተባረክሽ ነሽ የሆድሽም ፍሬ ኢየሱስ የተባረከ ነው። ቅድስት ማርያም የአምላክ እናት ለእኛ ለኃጢአተኞች አሁንም በሞታችንም ጊዜ ለምኝልን። ለአብና ለወልድ ለመንፈስ ቅዱስ ምስጋና ይሁን አሁንም ዘወትርም ለዘላለም አሜን። ሁሉንም ቸር እግዚአብሔር አብ ወልድ መንፈስ ቅዱስ ይባርከን ይባርካችሁ አሜን።